እግዚአብሔር ይባርካችሁ። ጌታ ኢየሱስ ክርስቶስን እጅግ አድርገን እናመሰግናለን። ያንዳንዱ ቀን እንግዲህ እግዚአብሔር በፊቱ ለመሆን እሱን ለመገናኘት እድል ስለሆነ ጌታን ከፍከፍ እናደርጋለን። ማንንም አይሰጥም ይሄንን እድል። ይሄን መንገድ እግዚአብሔር ብቻ አላማ ስላለው ነው ጊዜ የሚሰጠን። እግዚአብሔር በእኛ ሊሰራ ለኛም ሊሰራ እኛንም ሊሰራ አጀንዳ ስላለው እነዚህን ሶስቱን አላማዎች ለማሟላት እግዚአብሔር ጊዜን ይሰጣል። እና ጊዜያትና ወራት የሚሰጡበት ምክንያት የእግዚአብሔርን ዘላለማዊ አጀንዳ ፉልፊል ለማድረግ ነው። የእግዚአብሔር ዘላለማዊ አጀንዳ ደግሞ እኛን ይመለከታል፣ እኛን ይሰራል፣ በእኛ ይሰራል፣ ለኛም ይሰራልናል። እግዚአብሔር መልካም አምላክ ነው፣ ክብር ለርሱ ይሁን። ስለዚህ በዚህ መልኩ በፊቱ ለመቅረብ እግዚአብሔር እድል ሰጥቶናል፣ እንድንማርም እድል ሰጥቶናል። እንዳንተላለፍ ብቻ እግዚአብሔር ይርዳን፣ እንዳያመልጠን፣ ልማድ እንዳይሆንብን እግዚአብሔር ይርዳን። እንድናስተውል እግዚአብሔር ይርዳን። ማስተዋል በጣም ያስፈልጋልና ዳዊት እንዳስተውል አድርገኝ ብሎ ሲጸልይ እናያለን። ማስተዋል የእግዚአብሔር እርዳታ የሚጠይቅ ነው ማለት ነው። እግዚአብሔርን መጠየቅ ያስፈልግበት ምክንያት ሰው በራሱ ማስተዋል ስለማይችል ነው። ማስተዋልን የሚሰጥ እግዚአብሔር ነው። እግዚአብሔር የሚባል ለሰው ማስተዋልን የሚሰጥ አካል አለ፣ እግዚአብሔር የሚባል። ስለዚህ ነው እርዳኝ ማለት ያስፈልጋል፣ እንዳስተውል። ማስተዋል በጣም ከባድ ስለሆነ ነው። ምናስተውል ሊመስለን ይችላል፣ ግን እግዚአብሔር ካልረዳን በስተቀር ማስተዋል በጣም አስቸጋሪ ነው እና እግዚአብሔር ማስተዋልን ይስጠን በነገር ሁሉ። ክብር ሁሉ ለእግዚአብሔር ይሁን። ጌታን ከፍ ከፍ እናደርገዋለን። በተከታታይ ወደ ጀመርነው ሀሳብ ነው የምንሄደው። ደቀ መዛሙርት አድርጓቸው በሚል ሀሳብ ነው እየተነጋገርን ያለ ነው። ባለፈው ሳምንት ስንነጋገር ወንጌሉ አደራ ሊሰጥ የሚችለው ለታመኑና ለሌሎች ያንን እውነት ደግሞ ማስተላለፍ ማስተማር ለሚችሉ ሰዎች ነው አደራ የሚሰጠው በሚል ሀሳብ ነው እየተነጋገርን የነበር ነው። ለታመኑና ሌሎችን ሊያስተምሩ ለሚችሉ ሰዎች አደራ ሰጥ ነው የሚለው። እንግዲህ ስለ አደራ ከመቀበል በፊት ለአደራ የተገባ ሰው ለአደራ የታመነ ሰው ማግኘት በጣም አስፈላጊ ነው እና እነ ሐዋርያው ጳውሎስ እነ ጢሞቴዎስን አግኝተዋል። ጢሞቴዎስ የታመነ እንደሆነ መጽሐፍ ቅዱሳችን ይናገራል። እንደርሱ የታመነ ብሎ ጳውሎስ ይመሰክርለት የተወደደውና የታመነው ልጄ ብሎ ነው ጳውሎስ ይመሰክርለት የነበረው። ታማኝነት በ24 ሰዓት የሚታወቅ ጉዳይ አይደለም። እንዲሁ የሰው ተክለ ሰውነት ታይቶ አይነ ውሃው ታይቶ የሚታወቅ ሳይሆን ፕራክቲካሊ በሰውየው ምልልስ ውስጥ ከእግዚአብሔር ቤት በነበረው ቆይታ ጊዜያት ወስዶ የሰውየው ቋሚና ቀጣይነት ያለው ምልልሱ ስቲዲ ላይፍ ከመኖሩ የተነሳ የተረጋገጠ መሆን አለበት። ይህ ታማኝነት እኔ ታማኝ ነኝ በማለታችን የሚረጋገጥ ሳይሆን የሚያዩን ሰዎች ናቸው ታማኝነታችንን። ለዛ ታማኝነት ማለት ለአንድ የተወሰነ ፐርፐስ እግዚአብሔር ለሚፈልገው ሀሳብ ለቃሉ በቃሉ ዙሪያ ለመልእክቱ ዙሪያ ታማኝ መሆን ይጠይቃል። ብዙ ሰዎች ለተለያዩ ነገሮች ታማኞች ሊሆኑ ይችላሉ። ፖለቲከኞች ለፖለቲካ አጀንዳቸው የታመኑ ሊሆኑ ይገባል። እሱን አይደለም የምመለከተው እኔ። ግን ታማኝ የምንሆንለት ነገር መኖር አለበት። አደራ የምንቀበለው ነገር መኖር አለበት። የምንታመንለት ነገር በግልጽ ባልታወቀበት ቦታ ስለ ታማኝነት ማውራት አንችልም። ስለዚህ በቃሉ የሚኖር ሰው ብቻ ነው ለዛ ለእግዚአብሔር ቃል ታማኝ የሚሆነው። እና ለእግዚአብሔር ቃል ታማኝ የሚሆን ሰው ደግሞ ቃሉን በመተግበርም ይሁን ቃሉን በመኖርም ይሁን ቃሉ የህይወቱ ፍልስፍና በማድረግም ይሁን ቃሉ ሁለንተናውን እንዲገዛ መግባቱን፣ መውጣቱን፣ መዋጋቱን ሁሉ እንዲገዛ ያደርጋል ማለት ነው። ስለዚህ ታማኝነትን ነው አሁን ዲፋይን እያደረግን ያለ ነው። ምንድን ነው ታማኝነት?
ታማኝነት ምንድን ነው? በጣም በደንብ ለናስብ ይገባል። የታመነ ሰው ስንል ለዚህ ለታማኝነት አደራ የሚበቃ ሰው ማን ነው? ማን ነው የታመነ ሰው? እነማን ናቸው እነዚህ የታመኑ ሰዎች? ምን አይነት ምንድን ነው ይሄ ታማኝነት የሚለው ነገር በጣም ግልጽ ሊሆን ይገባል። ብዙዎቻችን የታማኝነት የዋህነት የሚለውን ቃል ደጋግመን ሰምተን ሊሆን ይችላል። በጣም የለመድነው ቃል ሊሆን ይችላል። ነገር ግን መሰረተ ሐሳቡ የቃሉ ፍቺ በቃሉ ውስጥ የተካተቱት ሐሳቦች በግልጽ ካላወቅናቸው በስተቀር ስለ ታማኝነት ልናቅም በዛም አቅጣጫ ራሳችንን ልናዘጋጅ የምንችልበት መንገድ አይኖርም ማለት ነው። እነማን ናቸው የታመኑ ሰዎች? ምንድን ነው ታማኝ የመሆናችን መለኪያዎች? በሚሉ ሐሳብ ነው እንግዲህ እየተነጋገርን ያለ ነው። ለታመኑ ሰዎች ስለሆነ አደራ የሚሰጠው ለታመኑ ሰዎች ስለሆነ የታመነ ሰው ማን ነው? ስለዚህ ታማኝነትን መፍታት አለብን ማለት ነው። ይሄ ታማኝነት የሚለው ቃል በውስጡ ብዙ ቃላቶችን ብዙ ሐሳቦችን ማለት ይችላል ብዙ ሐሳቦችን የያዘ ያቀፈ እንደ ፓኬጅ ያለ ቃል ነው እና ታማኝነት የሚታመኑበት የሚደገፉበት ወጥነት ቀጥተኛነት የመሳሰሉትን ሐሳቦች በውስጡ ያዘለ ቃል ነው። ቀላል ቃል አይደለም፣ ልክ ፓኬጅ ነው። በውስጡ የያዛቸው ነገሮች አሉ። እነዚህ ለየብቻቸው ያሉት እነዚህ ነገሮች አንድ ላይ ተሰብስበው ያንን ኳሊቲ ላይፍ ያንን ህይወት የሚመሰርቱ ኮንስቲትዩት የሚያደርጉ እንደሆኑ እንድናስብ እፈልጋለሁ። ቀጥተኛ የቃሉን ትርጉም ለማስቀመጥ ትንሽ ያስቸግራል፣ በጣም ያስቸግራል። ግን የተለያዩ ቃላቶችን ትርጉሞች ተጠቅመን እነዚህ ቃላቶች ተጋግዘው ትልቁን የዚህን ሀሳብ የታማኝነትን ሀሳብ ሊገልጡልን ይችላሉ ብዬ አስባለሁ። ሀቀኝነት፣ ቀጥተኝነት፣ ወጥነት፣ የማያወላዳ፣ የማይዋዥቅ፣ ጽኑ የሚሉ ቃላቶች ተደጋግፈው ታማኝነትን ኤክስፕሬስ ሊያደርጉልን ይችላሉ ብዬ አስባለሁ። ቃሉ የመጣው ኢንቴግሪታት ከሚባል የላቲን ቃል ወይም ኢንቴግሪታስ ከሚባል የላቲን ቃል ወይም ደግሞ ኢንቲጀር ከሚል የእንግሊዝኛ ቃል የመጣ ነው። ይህ ቃል በውስጡ ያለውን ሀሳብ ለመረዳት እንድንችል ከቃሉ ጋር ተያያዥነት ያላቸውን ቃላቶች ማየት በጣም አስፈላጊ ይሆናል፣ ግንዛቤ እንዲኖረን ስለዚህ ቃል። ከዛ በኋላ ነው ታማኝ ማን ነው፣ ታማኝ ምንድን ነው የሚለውን ሀሳብ ማወቅ እንችላለን። ታማኞች መሆናችንን አለመሆናችንን በእነዚህ ቃሎች ብርሃን መፈተሽ እንችላለን ማለት ነው። ስለዚህ እነዚህ ይሄ ኢንቴግሪታስ ወይም ኢንቴግሬሽን የሚል ቃል የዚህ ቃል ፍቺ በጥቂቱ ሊያስረዳን የሚችል ነው። ምን ማለት ነው? ኢንቲጀር ማለት ሁላችንም መሰረታዊ የሂሳብ ትምህርት ስንማር ኢንቲጀር የሚለውን ቃል ሆል ነምበር ወይም ሙሉ ቁጥር በሚል ተምረናል። ሙሉ ቁጥር በደንብ ሊሰመርበት የሚገባ ቃል ነው። ሙሉ ቁጥር ማለት ምን ማለት ነው? ሙሉ ቁጥር ማለት 1 2 3 4 እያልን የምንቀጥለው ቁጥር ሙሉ ቁጥር ይባላል። ሶስት አራተኛ ሙሉ ቁጥር አይደለም። 5/8 አንድ ሁለተኛ ሙሉ ቁጥር አይደለም። ክፍልፋይ ነው ይሄ። ስለዚህ ክፍልፋይነት የሌለበት ወጥ የሆነ ቁጥር፣ ሙሉ የሆነ ቁጥር ማለት ነው። ስለዚህ ስለ ኢንቴግሪቲ ወይም ስለ ታማኝነት ስናወራ ስላልተከፋፈለ መሰጠት ለአንድ ለሆነ ነገር ብቻ ስለሆነ መሰጠት ወጥ ስለሆነ ዥንጉርጉር ስላልሆነ ህይወት እያወራን ነው። በሌላ አነጋገር ከተሰጠለት ነገር በስተቀር በህይወቱ ለሌላ ነገር ቅድሚያ የማይሰጥ ህይወት ማለት ነው። እደግመዋለሁ ሐሳቡን። ታማኝ ሰው፣ የኢንቴግሪቲ ሰው፣ ሀቀኛ ሰው፣ ቀጥተኛ ሰው ከተሰጠለት ነገር በስተቀር ከተጠራለት ነገር በስተቀር በህይወቱ ለሌላ ነገር ቅድሚያ የማይሰጥ ሰው ማለት ነው።
በሌላ ነገር ደግሞ እንገልጸው ትኩረቱ በመንም በሌላ ነገር የማይወሰድበት ሰው ዲስትራክት ልታደርጉት የማትችሉ ሰው ማለት ነው ታማኝ ሰው በጣም ይሄን ሰው ማግኘት ምን ያህል ከባድ እንደሆነ ለነግራችሁ ከተሰጠለት ነገር አንደኛ የተሰጠለት ነገር ማወቅ አለበት ሰው ለዚህ ነገር ነው የተሰጠሁለት ዛሬ ብዙዎቻችን የተሰጠነለት ነገር ስለማናቅ በተለያዩ ወቅቶች ለተለያየ ነገር ራሳችንን سنሰጥ እንታያለን ቋሚ የሆነ የተሰጠነለት ህይወት በግልጽ አይታይም ከዚህ የተነሳ ኢቫንጀሊስቱ አክቲቪስት ሲሆን ታገኙታላችሁ የተሰጠለትን ቢያቅኖሮ ወደ ሌላ ሄድም ነበር ማለት ነው አንዴ ፖለቲከኛ ይሆናል አንዴ አገልጋይ ይሆናል አንዴ ዘማሪ ይሆናል አንዴ ሌላ ነገር ይሆናል because የተሰጠለትን የተጠራበትን የተፈለገበት ነገር በግልጽ አልገባው ማለት ነው ይሄ ታማኝ የምንለው ሰው ግን ከተሰጠለት ነገር በስተቀር ከተጠራለት ነገር በስተቀር እግዚአብሔር እሱን ከፈለገበት ነገር በስተቀር በህይወቱ ለሌላ ነገር ቅድሚያ የማይሰጥ ሌላ ነገር የማያደርግ ማለት አይደለም ቅድሚያ የማይሰጥ priority ከሌሎች ከዛ ነገር ቀጥሎ ነው ከተሰጠለት ከተፈለገበት ከተጠራበት ነገር ቀጥሎ ነው ሌላ ነገር በህይወቱ የሚከናወኑት ማለት ነው ትኩረቱ ደግሞ በምንም አይነት መንገድ በምንም አይነት በሌላ ነገር distracted የማይወሰድበት ሐሳቡን የማይቀይር ሰው ለዛ ለተሰጠለት ነገር ብቻ የሚኖር ሰው ማለት ነው ሙሉ ቁጥር ወጥ የሆነ አንድ አይነት ህይወት ማለት ነው ታማኝነት ማለት ይሄ በጣም የሚያስደንቅ ቃል ነው ስለዚህ ይሄን ሐሳብ ለመረዳት በተለያዩ የእንግሊዝኛ ቃላቶች ፍቺ በአማርኛችን በተቻለ መጠን አቻ ትርጉሙን በማሳየት ይሄን ኢንተግሪቲ የሚባለውን ታማኝነት የሚባለውን ይሄ ወጥነት የሚባለውን ህይወት ለማሳየት እንሞክራለን እግዚአብሔር እንዳስተማረ ይመጣን ለማሳየት ምፍክራለሁ አንደኛው ዛሬ የምንመለከተው incorruptibility በሚል ሐሳብ ነው incorruptibility የሚለው ቃል ይሄ integrity የሚለውን ሐሳብ ይገልጻል ምን ማለት ነው incorruptibility ማለት የማይደለል ማለት ነው የማይደለል ቅድም ስናገር ከተሰጠለት ነገር በስተቀር ሌላ ነገር ትኩረቱን የማይስበው ሰው ሐሳቡ ለታስቀይሩት አትችሉም የማይደለል ሰው ነው የታማኝ ሰው በምንም ማባበያ የማይሸነገር የማይበሰብስ የማይጠፋ የማይፈርስ እንደማለት ነው አታፈርሱትም ከፕሪንሲፕሉ ከመርሆ ከአቋሙ ሰውየው ለተከፋፍሉት አትችሉም የማንንም ለታደርጉት አትችሉም incorruptibility የማይደለል መማለጃን መቀበል የማይችል ሰው ሴንተንስ ኮንስትራክት ለማድረግ ሐሳቡን በግልጽ አማርኛ ለማስቀመጥ ካስፈለገን አጠቃላይ ሰብሰብ አድርጌ በግብረ ገባዊና ስነ ምግባራዊ ማንነቱ ሞራል ኤን ኢቲካል ቫሊዩስ ማለት ነው በምንም አይነት መንገድ ለግል ጥቅሙና ፍላጎቱ ሲል የማይሸቃቅጥ እምነቱን በግል ጥቅሙ የማይለውጥ መማለጃን የማይቀበል የማይሸነግል ማንነት ማለት ነው ታማኝነት ሁለት ነገሮችን ተናግሬያለሁ ግብረ ገባዊ የሚል ነገር ተናግሬያለሁ ስነ ምግባራዊ የሚል ነገር በስነ ምግባሩ በተግባሩ በግብረ ገባዊ ማለት ሞራል በሆነ ቫልዩ በመንፈሳዊ ቫልዩዎቹ እነዚህን ቫልዩዎቹን በምንም አይነት ለግል ጥቅሙ ሲል የማይሸቃቅጥ እምነቱን በግል ጥቅሙ የማይለውጥ ይሄ ማለት ነው ይሄ ሰውዬ የግል ጥቅም የለውም ማለት ሳይሆን የግል ጥቅሙን ለማሟላት ሲል የግል ፍላጎቱን ለማሟላት ሲል የእግዚአብሔርን ፕሪንሲፕል የእግዚአብሔርን ምህሮች የእግዚአብሔርን እውነት አይቀይርም አይሸጥም ማለት ነው ብዙ ሰዎች ቃሉን ሸጠው ይኖራሉ እውነትን ግዛ እንጂ አትሽጣት ነው የሚለው መጽሐፍ ቅዱስ እውነት ይገዛል ዋጋ ይከፈላል እውነት ዋጋ ተከፍሎ ነው የሚታወቀው የሚመጣው
ግን አንድ ነገር ልንገራችሁ ኡነት አይሸጥም ዛሬ ኡነትን ሸጠው ሰው የግል ጥቅሙንና ፍላጎቱን ያሟላል በቃሉ የማይኖር ሰው ህይወቱ የሚመረው አስተሳሰቡ የሚመረው በቃሉ ያልሆነ ሰው ይሄን ቃል ለሌላ ዓላማ ሊጠቀምበት ይችላል የግል ጥቅሙን ፍላጎቱን ስስቱን ለማርካት ሲል መጎምጀቱን የሚጓጓለት ነገር ለማግኘት ሲል የሚሸቅጥ ሰው ነው ታማኝ ሰው ግን አይሸቅጥም እምነቱን ጥቅሙንና ፍላጎቱን ለማሟላት ብሎ እምነቱን አይሸጥም አይደራደርም በእግዚአብሔር እውነት ማለቴ ነው አይደራደርም ለተሰጠለት ነገር ማለት ነው የማይሸነግል ሰው ነው ታማኝ ሰው ማለት ስለዚህ ታማኝ ሰው የማይደለል ሰው ነው በምንም አይነት ነገር ልታሞኙት ልትስቡት አትራክት ልታደርጉት ሐሳቡን ልታስቀይሩት አትችሉም በወዳጅነት ሐሳቡን አይቀይርም በቅርብ በመሆናችሁ በመወዳዳችሁ ስላመሰገናችሁ ሐሳቡ አይቀየርም ስለተዋጋችሁ ሐሳቡን አይቀየርም persecuted ስለሆነ ሐሳቡን አይቀየርም ተቀባዮች ሲያመሰግኑት ሐሳቡን አይቀየርም የሚኖረው የሰውዬ ለተሰጠለት ነገር ብቻና ብቻ ነው ክብር ለእግዚአብሔር ይሁን በመጽሐፍ ቅዱሳችን ምሳሌ ሊሆኑን የሚችሉትን ሁለት ሰዎች ለማሳየት ሞክራለሁ እንዴ የታማኝ ሆኑ የማይሸነገሉ የማይደለሉ መማለጃን ያልተቀበሉ እግዚአብሔር በሰጣቸው ያገልግሎት ዘመን ለተቀመጡለት ሐሳብና ፈቃድ አጀንዳ ብቻ ኖሮ ያለፉ ሰዎች በመጽሐፍ ቅዱሳችን ምሳሌ ሊሆኑን የሚችሉ ብዙ ሰዎች አሉ ከነዚህ ውስጥ ሁለት ሰዎችን ዛሬ ለማየት እንሞክራለን ለዚህ ምሳሌ የሚሆነውን በብሉይ ኪዳን አንድ ሰው ከአዲስ ኪዳን አንድ ሰው እንወስዳለን በአንደኛ ሳሙኤል ምዕራፍ 12 ቁጥር 3 እስከ 5 ድረስ ባለው ክፍል ላይ የእግዚአብሔር ቃል እንደዚህ ይላል ይሄ ጊዜ የእስራኤል ህዝቦች ለ500 ዓመታት ያህል በመሳፍንት ሲተዳደሩ እንደነበሩ በመጽሐፍ ቅዱሳችን ውስጥ እናስተውላለን ለ500 ዓመታት ያህል እስራኤሎች ሲተዳደሩ የነበሩት በመሳፍንት ነው ሲቸግራቸው መሳፍንት የሆነ ችግሩ ሲገቡ መሳፍንት ያስነሳላቸዋል እግዚአብሔር በነዛ መሳፍንት ይተዳደሩ ነበር ይፈርዱላቸው ነበር መሳፍንቶቹ የኖሩት በእንደዚህ አይነት መንገድ ነው ለ500 ዓመታት ያህል አሁን ግን በዚህ በመናየው ክፍል ላይ ንጉስ ሲሹምልን እንደ አህዛብ የሆነ ንጉስ ፈልገዋል ይሄ መሳፍንት አስተዳደር ቢሮውን ከመልቀቁ በፊት ሳሙኤል በነዚህ በስልጣን ቆይታው ዘመኑ ስልጣኑን ተገና አድርጎ ከማንም ምንም ያልወሰደ ሰው መሆኑን ሲመሰክር ታገኙታላችሁ ምዕራፍ 12 ከ3 ከ5 ላይ እንዲህ ይላል ይሄንን ደግሞ ምታዩት በስንብት ንግግሩ ውስጥ ነው ፌርዌል ስፒች ነው የስንብት ንግግሩ ነው በቃ ይሄን ለሚፈልጉት ነገር ንጉስ ፈልገዋል ለዛ ከመሰጠቱ በፊት ንጉስ ከመሾሙ በፊት የመሰናበቻ ንግግር ሲያደርግ ነው የምትመለከቱት እንደዚህ ይላል እነሆኝ በእግዚአብሔርና እርሱ በቀባው ፊት መስክሩብኝ ይላል ህዝቡን ሰብስቦ ነው እግዚአብሔር በቀባው ማለት ሳኦል ነው ምክንያቱም ሳኦልን ፈልጓል በዛ መንገድ ነው ምንም እንኳን እነሱ ፈልጎት ቢመጡት ሳኦልን እግዚአብሔር ሰጥቷቸዋል ስለዚህ ነው እግዚአብሔር በቀባው ብሎ ሳኦልን የሚጠቅሰው እግዚአብሔር በቀባው ብሎ ተመልከቱ እነሱ በራሳቸው ፍላጎት እንኳን እንዲሾምላቸው የፈለጉትን ሰው እግዚአብሔር ነው የሰጣቸው እና እግዚአብሔር የቀባው ብሎት ነው የሚነገረው ስልጣን ላይ ተቀመጠ ሰው እግዚአብሔር የቀባው ሰው ነው በእግዚአብሔር እርሱ በቀባው ፊት መስክሩብኝ የማንን በሬ ወሰድኩ የማንን ሳህያ ወሰድኩ ማንን ሸነገልኩ ቃላቶቹን በደንብ ያቸው በማንስ ላይ ግፍ አደረግኩ አይኖቼንስ ለማሳወር ከማን ጋር ወይም ከማን እጅ ጉቦ ተቀበልኩ ይላል ይሄን ጥያቄ ጠይቀቻለሁ ይሄን አድርጌ ከሆነ እመልስላችኋለሁ አለ ይወሰድኩበት ሰው ካለ ስልጣኔን ተጠቅሜ አገልግሎቱን ሽፋን አድርጌ በዚህ ምክንያት ከናንተ የወሰድኩት ነገር ካለ አይኖቼን ለማሳወር የእግዚአብሔርን ቃል ለመለወጥ ብዬ ምክንያቱም ጉቦ የጠበበኞችን አይን ያሳውራል ይላል መጽሐፍ ቅዱስ
ጉቦ የጥበበኞችን አይን ብቻ የሚያሳውር ሳይሆን ቃልንም ያጣምማል ይላል። የተሳሳተ ነገር ያልሆነ ነገር ሰዎች እንዲናገሩ ያደርጋል። ብራይብ ሲደረግ ሰው ሎቢ ሲደረግ ሰው ሐሳቡን ይቀይራል። ይሄን ለማድረግ ያደረኩት ነገር አለው ብሎ ጥያቄ ጠይቃቸዋል። እነርሱም ሲመልሱለት አልሸነገልከንም ግፍም አላደረክብንም ከሰውም እጅ ምንም አልወሰድክም አሉ ይላል። እርሱም በጄ ምንም እንዳላገኛችሁ እግዚአብሔርና እርሱ የቀባው ዛሬ በእናንተ ላይ መስክሮች ናቸው አላቸው። እነርሱም መስክር ነው አሉ። ፒሪድ። ይሄ ሰው በታማኝነት የተመላለሰ ሰው ነው። እግዚአብሔርን በመፍራት የተመላለሰ ሰው ነው። ከተሰጠለት ነገር በስተቀር የግል ጥቅሙና ፍላጎቱን ለማሟላት ሲል ከሌሎች ምንም አይነት መማለጃን ያልተቀበለ ሰው ነው። በእግዚአብሔርና በእግዚአብሔር ሕዝብ ፊት በታማኝነት የተመላለሰ ሰው ነው። ዛሬ ብዙ ሰዎች ለጥቅማቸው ሲሉ ይሸቃቀጣሉ። የተሰጣቸውን አገልግሎት ለመሸቃቀጥ የግል ጥቅማቸውንና ፍላጎታቸውን ለማሟላት ይጠቀሙበታል። ኦቶሪቲያቸውን፣ አገልግሎቱን ኔምት በፈለጋችሁበት የጸጋ አገልግሎት ይሁን የጸሎት አገልግሎት ይሁን ሁሉን ነገር ለዓላማቸው መጠቀሚያ ያደርጉታል። የእግዚአብሔርን ጸጋ በሴሰኝነት ይለውጣሉ ይላል ይሁዳ ላይ። ይሄን የዳንበትን ጸጋ ኢቭን የእግዚአብሔርን ጸጋ ለዚህ ለሴሰኝነት መሻታቸው፣ ለርኩሰታቸው፣ ለዝሙታቸው የእግዚአብሔርን ቃል ይለውጡታል። ቃሉ የማይለውን ያሰኙታል። ምክንያቱም የሚፈልጉትን ነገር ለማግኘት ሲሉ ቃሉን እነሱ ወደሚፈልጉት ነገር ይወስዱታል ማለት ነው። ጸጋውን ይቀይራሉ። ጸጋው ሊሰራ የተፈለገበት ኃጢአተኝነትን ሊያስክድ፣ ዓለማዊ ምኞትን ሊያስክድ የተሰጠውን ጸጋ፣ ያዳነንን ጸጋ፣ በነፃ የተቀበልነውን ጸጋ እነሱ ደግሞ ለሴሰኝነት ፍላጎታቸው፣ ለርኩሰት ፍላጎታቸው እንዲያገለግላቸው አድርገው ይለውጣሉ። ፐርቨርት ያደርጋሉ ማለት ነው እኮ። ፐርቨርት ያደርጉታል። ቃሉን ያጣምሙታል። የሚለውን ሳይሆን የሚፈልጉትን ያሰኙታል። ደግሜ ላለሁ፣ የሚለውን ሳይሆን የሚፈልጉትን ያሰኙታል። ወደሚፈልጉት ነገር የእግዚአብሔርን ሐሳብ ይወስዱታል። ይሄ በቃሉ ብቻ አይደለም፣ በሌሎችም መንገዶች ሊሆን ይችላል። ቃሉን ለሚፈልጉት ነገር ይለውጣሉ። ስጡ ይሰጣችኋል የሚለውን ቃል ስጡኝ ይሰጣችኋል በሚለው ይቀይራሉ። ስጡ ለማን? ለእግዚአብሔር ስጡ ነው የሚለው ቃሉ። እነሱ ግን ለራሳቸው እንዲሰጡ ነው የሚያደርጉት። ይህን ቃል ተጠቅመው ለአገልጋዩ ሲሰጡ፣ ለመጋቢው ሲሰጡ የእነርሱ ገንዘብ ወደ ፎሬን ከረንሲ እንደሚለወጡሉ ያውጃሉ። ሎካል ከረንሲ ሰጥተው ፎሬን ከረንሲን ለማግኘት ሰዎች ለአገልጋዩ ለመጋቢው ይሰጣሉ። እነርሱ ሲሰጡ የእነርሱ ነገር እንደሚቀየር አድርገው ይሰብኳቸዋል። ንግድ ነው፣ ሸቀጥ ነው ወንድሞችና እህቶች። ዛሬ በመድረኮቻችን ላይ የምንሰማቸው ድምጾች ህዝቡም እንዲህ ያለውን ነገር ይወዳል፣ እንዲህ ያለውን ነገር ይሰጣል። እየሰበኩ እያለ ብድግ ብለው ብር ይሰጣሉ። ለምን? ያንን ነገር ለሰውየው ሲሰጡ እግዚአብሔር መቼም አይቀበልም። ለእግዚአብሔር አይደለም የሚሰጡት። ምን ችግሮት ዲበኩሉ ሁሉ እርሱ የሆነ ብርና ወርቁ እርሱ የሆነ እግዚአብሔር ለእግዚአብሔር ምንድን ነው ይህንን የእናንተን ጨላ የምትሰጡት? ለሰውየው ነው የሰጡት፣ ግን ለእግዚአብሔር ተብሎ ነው የሚነገረው። እና የሚሰጡት ደግሞ ያን ቃል የመጣው ቃል በህይወታቸው ውስጥ እንዲሰራ ለማድረግ ነው። ወንድሞችና እህቶች ዛሬ ታማኞች የሉም። ሳሙኤልን ስትመለከቱት ግን የማንንም በሬ አልወሰደም፣ የማንንም አህያ አልወሰደም፣ ማንንም አልሸነገለም፣ በማንም ላይ ግፍ አላደረገም፣ ከማንም እጅ ጉቦ አልተቀበለም፣ መደለያን አልተቀበለም።
ዛሬ መማለጃን ባንቀበል ለኛ ድብቅ ስስት ማሟያ አድርገን የእግዚአብሔርን ቃልና የእግዚአብሔርን ስርዓት ከቀየር ከሰበክን ታማኞች አይደለም ማለት ነው። ታማኝ ምን ሆኖ እኮ ለቃሉ ነው። ቃሉ የሚለውን ያሰኘን እኮ እንድንኖር ነው እንጂ ቃሉ እኛ ምን ፈልገውን እንድናገርልን ያደረግን እንድንኖር አይደለም። ለዚህ ነው ብዙ ጊዜ سنነጋገር የእግዚአብሔርን ቃል በትክክል መፍታት ቃሉ ኢንቴንደድ ሆኖ ሚኒንጉን ለመፍታት ጊዜ መውሰድ ያለብን ወደ ምን ፈልገው ወደ ስስታችን እንዳንወስድ የእግዚአብሔርን ቃል የኛን ነገር ማሟያ እንዳናደርግ የእግዚአብሔርን ቃል መጽሐፍ ቅዱሳችን በማቴዎስ 23 14 ላይ በጸሎት ርዝመት የመበለቶችን ቤት ስለምትበሉ ይላል። ይገርም ነው። አሁን ጸሎት ማስረዘም ምን ችግር አለው? ምን አለበት? አሁን ጸሎት ነው ያስረዘሙት እነዚህ የሚወቀሱ ሰዎች የመበለቶችን ቤት በጸሎት ርዝመት ያመካኛችሁ የመበለቶችን ቤት ስለምትበሉ ወዮላችሁ ይላል። የተወነጀሉበት እነዚህ ግብዞች ያሉኑትን ገጸ ባህሪ ለብሰው የሚጫወቱ ሰዎች ጸሎት ያረዝማሉ። እና ምንድነው ማለት ምን ማለት ነው? ጸሎት ምንድነው? ጸሎት ማርዘም ምን መጥፎ ነው እንዴ? አይ ኢምፕሬስ ለማድረግ ነው ጸሎት የሚያረዝሙ። መንፈሳዊ እንደሆኑ ለማሳየት ነው ጸሎት የሚያረዝሙት። ዛሬ ጸሎት የሚያረዝም ሰው አይደለም መንፈሳዊ የሚመስለን? ጸሎት ሲያረዝም ሰው በጣም ስፒሪቹዋል ነው የሚመስለው። ብዙ የሚጸልይ ሰው በጣም መንፈሳዊ ነው። ኮንቴንቱ አይደለም የሚታየው፣ ማን ሞቲቭ አይደለም የሚታየው። ጸሎትን በማስረዘም መበለቶችን ዲሲቭ ያደርጋሉ። መንፈሳዊ እንደሆኑ ኢሜጃቸውን በሰዎች ውስጥ እንደዛ ክሬት ያደርጋሉ። አገልጋዩ እንደ ካልቲክ ፊገር እንዲታይ ይሆናል። ሄዶ ሰማይ ስብሰባ አድርጎ ከስብሰባ እንደተመለሰ እስኪ መስል ድረስ እሄታች ምድር ያለውን ህዝብ እግዚአብሔር ምን አለ እንዲጠብቁ ያደርጉታል። ዲቃላ ያደርጉታል። እግዚአብሔርን ህዝብ ልጆች ናቸው። እግዚአብሔር ቤተሰቦች መድረክ ላይ የተቀመጥ ነው ሌሎች ልናሳንስ አይደለም፣ ከዚህ ከእግዚአብሔር ጋር ልናገናኝ ነው ያለነው። ያመካኙ ጸሎትን ሰበብ አድርገው ጸሎትን መሳሪያ አድርገው እግዚአብሔርን ስርዓቶች መሳሪያ አድርገው የእግዚአብሔርን ቃል መሳሪያ አድርገው የግል ፍላጎቶቻቸውን የሚያሟሉ ሰዎች ብዙዎች ናቸው። ለታመኑ ሰዎች ነው አደራ ሰጥ ያለው። ምን ለምንድን ነው የሚታመኑ? ለቃሉ የሚታመኑ ሰዎች፣ ለተሰጠለት ዓላማ ብቻ የሚኖሩ ሰዎች። ከተሰጠለት ዓላማና ከተፈለጉበት ጉዳይ በቀር ለሌላ ነገር የእግዚአብሔርን ሐሳብ የእግዚአብሔርን ስርዓት መጠቀሚያ የማያደርጉ learning beyond the truth የማያገለግሉ ከፊት ለፊት እነት አርገው ከበስተጀርባ እነሱ ድብቅ ፍላጎት የማይጠቀሙ ያንን ፉልፊል ለማድረግ የማያገለግሉ ሰዎች ናቸው ታማኞች የሚባሉት። የኢንተግሪቲ ሰው ታማኝ ሰው አልተገኘም። I'm sorry to say this. ብዙ ያመኛል መስማቸው ነገሮች ሌላውን ሰው ሲያስጨፍሩት ለኔ ህመም ነው የሚሰማኝ፣ ምክንያቱም በዛው ውስጥ የሚታየኝ ነገር ስላለ። የኢንተግሪቲ ሰዎች አይደለም፣ ለቃሉ ታማኞች አይደለም፣ ለእውነቱ ታማኞች፣ ለተረጋጋሙ ታማኞች አይደለም፣ ለአፕሊኬሽኑ ታማኞች አይደለንም። የቃልን የእግዚአብሔርን ቃል አፕላይ ስናር በራሳችንም ላይ ጭምር ማናደርግ ሰዎች ነን ያለነው። ለታመኑ ለሌሎች ሊያስተምሩ የሚችሉ ሰዎች አደራሰጥ ነው ያለው። በብሉይ ኪዳን ሳሙኤልን እንደዛ አይተነዋል። ሳሙኤል ኢንተግሪቲ ሰው ነው። ሳሙኤል ታማኝ ሰው ነው።
የስልጣን ዘመኑን ተጠቅሞ ያገልግሎት ዘመኑን ተጠቅሞ ኦፊሱን ተጠቅሞ ሌሎችን ያልበዘበዘ ሌሎችን ያልተጠቀመ ያልዘረፈ ሰው ነው ሳሙኤል። ክብሩ ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። ሳሙኤል የባልንጀራህን ቤት አትመኝ፣ የባልንጀራህን ሚስት ሎሌውንም ገረዱንም በሬውንም አህያውንም ከባልንጀራ ገንዘብ ሁሉ ማናቸውንም አትመኝ የሚለውን ቃል በተግባር የፈጸመ እጁን በንጽህና ያቆየ ሰው ነው። ሳሙኤል ጉድለት አልነበረውም? ይኖረዋል። ሳሙኤል ክፍተት የለውም? ሁሉ ይሙላለት ሰው ነው ሳሙኤል? ኖ። ከሌላ ሰው ምንም የማይፈልግበት መንፈስ የኑሮ ሙላት ውስጥ ነበረ? ኖ። ግን ሳክሪፋይስ አረገ። ፍላጎቱን ሳክሪፋይስ አድርጎ ጉድለቱን ሳክሪፋይስ አድርጎ የእግዚአብሔርን ሐሳብ አገልግሎ አለፈ። ሁለተኛው ሰውን በመጽሐፍ ቅዱሳችን ውስጥ ሐዋርያው ጳውሎስን እንመለከታለን። የሞከርኩልህ ያለሁት ይሄ ታማኝነት፣ የታመነ ሰው፣ ይሄ አደራ ሊሰጠው የሚገባ ሰው ምን አይነት ሰው ነው የሚለውን ነገር ላስጨብጣችሁ ይፈልኩ ነው። በአዲስ ኪዳን ውስጥ ሐዋርያው ጳውሎስ ይህንኑ የሳሙኤልን ንግግር የሚመስል ንግግር በሐዋርያ ሥራ ምዕራፍ 20 ቁጥር 33 ላይ ሲናገር እናያለን። ከማንም ብር ወይም ወርቅ ወይም ልብስ አልተመኘሁም ይላል። እናንተ የኢንቴግሪቲ ሰዎች ናችሁ፣ የእግዚአብሔር ሰዎች። በመጽሐፍ ውስጥ ያሉት በመጽሐፍ ውስጥ ያዩት የእምነት አባቶቻችን የኢንቴግሪቲ ሰዎች ናቸው። ሐዋርያ ጳውሎስ በማንም ላይ ባለመክበድ የተመላለሰ ሰው ነው። ከማንም ምንም ባለመፈለግ ሕይወት የተመላለሰ የኢንቴግሪቲ ሰው ነው ሳሙኤል ሐዋርያ ጳውሎስ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 እስቲ እንመልከት። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 14 እነሆ ወደ እናንተ እመጣ ዘንድ ስዘጋጅ፣ በደንብ ተሰሙኛላችሁ፣ ወደ እናንተ እመጣ ዘንድ ስዘጋጅ ይህ ሶስተኛዬ ነው። አልከብድባችሁም፣ እናንተን እንጂ ያላችሁን አልፈልግምና። ወላጆች ለልጆች እንጂ ልጆች ለወላጆች ገንዘብ ሊያከማቹ አይገባችሁምና ይላል። ሐዋርያው ጳውሎስ ወደ እነዚህ ቅዱሳን ለመሄድ ሲዘጋጅ ይህ ሶስተኛ ጊዜው እንደሆነ ይናገራል። ሶስተኛዬ ነው ብሎ የተናገረበት ምክንያት ደጋግሞ ወደ እነዚህ ሰዎች፣ ወደ እነዚህ ወገኖች፣ ወደ እነዚህ ቅዱሳን እግዚአብሔር ቤተሰቦች መሄዱን ያሳያል። ደጋግሞ ሲሄድ ታያላችሁ። ደጋግሞ የሚሄድበት ምክንያት አለው። ደጋግሞ ወደ እነዚህ ሰዎች እንዲሄድ የሚያደርገው ነገር አለው። ደጋግሞ የሚሄደው እግዚአብሔር ለነሱ ወዳለው ሐሳብ እነዚህ ሰዎች ለማምጣት ያንን ለማሳየት ነው ሐዋርያው ጳውሎስ የሚሄደው። ሰው ደጋግሞ ወደ አንድ ሰው የሚመጣበት ምክንያቶች ሊኖሩት ይችላል። ደጋግሞ ወደ እናንተ የሚመጣ ሰው ለምን ደጋግሞ ወደ እናንተ እንደሚመጣ መፈተሽ አለበት። በሁለት ምክንያቶች ሰው ወደ እናንተ ሊመጣ ይችላል፣ ወደ እኛ ሊመጣ ይችላል። ወደ ማናችን ሊመጣ? ወደ ቸርቻችን ሊመጣ ይችላል። ወደ ቤተ ክርስቲያናችን ሊመጣ ይችላል። ወደ ቤታችን ሰው ሊመጣ ይችላል። በሁለት ዋና ዋና ምክንያቶች፣ የተለያዩ ምክንያቶች ናቸው። ምክንያቶቹ ሁለት ልበላቸው እንጂ አንደኛው ከአንደኛው የሚቀርን ምክንያት ነው። አንዳንዶቹ የሚመጡት እኛን ፈልገው ሊመጡ ይችላሉ። ሐዋርያው ጳውሎስ ደጋግሜ ወደ እናንተ ስመጣ ወደ እናንተ የምመጣበት ምክንያት እናንተን ፈልጌ ነው ያላቸው ነው ያለው። እናንተን እንጂ ያላችሁን አልፈልግም ይላል። አዎ፣ እናንተን ፈልገው የሚመጡ ሰዎች አሉ፣ ያላችሁን ፈልገው የሚመጡ ሰዎች አሉ። እናንተን ፈልገው የሚመጡ ሰዎች
ለአገለግሎአችሁ ሳይሆን የሚመጡ ሊገለገሉባችሁ ነው የሚመጡት። ሊጠቅሙአችሁ ሳይሆን የሚመጡት ሊጠቀሙባችሁ ነው የሚመጡት። ያላችሁን ፈልገው የሚመጡ ሰዎች ማለት ነው። እናንተ የሚፈልገው የሚመጡ ሰዎች ግን እናንተ ሊጠቅሙ የሚመጡ ሰዎች ናቸው። ስለዚህ ሰዎች ወደኛ ሲመጡ ጥለውት የሚሄዱት በእኛ ላይ ጥለውት የሚሄዱት ተጽኖ አላቸው። ጳውሎስ ደጋግሞ ሲመጣ አመጣጡ እነሱን ፈልጎ ስለሆነ እግዚአብሔር በእነሱ ለነሱ ያለውን ሐሳብ ይዞ ስለሚሄድ እነሱ ያላቸውን ፈልጎ ስለማይሄድ በእነዚህ ሰዎች ላይ የጳውሎስ ደጋግሞ ወደ ቤታቸው ወደ ህይወታቸው ወደ ቤተክርስቲያናቸው መምጣት የሚረብሻል ነበር። በእነሱ ላይ ያለው የሚያስከትለው ተጽኖ ሚከብድ አይደለም። አልከበድኩባችሁም ነው የሚላቸው። እናንተን ፈልጎ የሚመጣ ሰው አይከብድም። እናንተ ያላችሁን ፈልጎ የሚመጣ ሰው ይከብዳል ማለት ነው። ያላችሁን ፈልጎ የሚመጣ ሰው ይከብድባችኋል። ለምን? የሚወስድባችሁ ነገር አለ። ምክንያቱም የመጣው እናንተ ጋር ያለውን ነገር ፈልጎ ስለሆነ ያችን እናንተ ጋር ያለውን ነገር ለማትረፍ ስለሆነ ይከብዳል። ምክንያቱም አንዳንድ ጊዜ የሚሰጡት የሌላቸው የሚቀበሉት ብቻ ከኛ የሚወስዱት ነገር ያላቸው ሰው ሲመጡ የለችም የለም ብለን እንኳን እንድንናገር እንድንዋሽሉ ያስገድዱናል። እናንተም መፈልጎ የሚመጣ ሰው የሚወስድባችሁ ነገር የለም የሚሰጣችሁ ነገር እንጂ የሚያካፍላችሁ ነገር እንጂ። ስለዚህ ይሄ ሰው አይከብድም። እንኳን መጣ ነው የሚባለው። በራችሁ ክፍት ነው፣ ልባችሁ ክፍት ነው። ያላችሁን ፈልጎ የሚመጣ ሰው ግን የሚወስድባችሁ ነገር ስላለ ይከብዳል። አልከበድኩባችሁም፣ ሸክም አልሆንኩባችሁም ነው የሚለው ጳውሎስ። በሰዎች ዘንድ የሚያቀለንና የሚያከብደን ወደ ሰዎች ስንሄድ የምንሄድበት ዓላማ ነው። ወንድሞች እና እህቶች አንዳንድ ሰዎች ወደኛ ሲመጡ ከኛ ሲለዩን በሚሰማን ስሜት እነዚህ ሰዎች ወደኛ የመጡበትን ዓላማ ማወቅ ይቻላል። ደግሞ አሉ። አንዳንድ ሰዎች ወደኛ መተው ሲመለሱ ሲለዩን በሚሰማን ስሜት የመጡበትን ዓላማ መለየት ይቻላል። ይሄ ግን በአንድ ጊዜ የሚሆን ጉዳይ ሳይሆን ደጋግመው ሲመጡ በውስጣችን የሚቀር ነገር አለ። እኛም ፈልገው የሚመጡ ሰዎች ደጋግመው እንዲመጡ እንወዳለን። ምክንያቱም በእነዚህ ሰዎች መምጣት ምክንያት የምናገኘው የሚሆንልን ነገር አለ። አንዳንዶች ደግሞ ሲመጡ የሚወስዱበት ነገር ስላለ መምጣታቸውን አንፈልግም። ይከብዱናል። መቼም ይህን ነገር ስናገር ከገንዘብ አንጻር ብቻ እንደምንመለከት አስባለሁ። እሷን ትልቁ ኢሹአችን ወንድሞቼ ገንዘብ ቢወስዱብን ይሻላል። ከዛ ያለፈ መንፈሳዊ እሴቶቻችንን ቫልዩዎቻችንን በሙሉ የሚወስዱ ሰዎች አሉ። አንዳንድ ሰው ገንዘብ ንብረት አይውሰድ እንጂ ሰላማችሁን ሊወስድ ይችላል። ፍቅራችሁን ሊወስድ ይችላል። ደስታችሁን ሊወስድ ይችላል። ቅንነታችሁን ሊወስድ ይችላል። ለሰውም ለእግዚአብሔር ያላችሁን በጎ ሕሊና ሊወስድባችሁ ይችላል። መንፈሳዊ እሴቶቻችሁን ሊወስድባችሁ ይችላል። ወደ እናንተ ሲመጣ ፍቅራችሁን የሚያስጥላችሁ ጥላቻችሁን የሚያስጥላችሁ ጥላቻን የሚያካፍላችሁ ማለት ነው። ጥላቻን የሚያካፍላችሁ ምናልባት ይሄን የሚያሳጣን ሰው ልክ ከሰውየው ሲነለይ ጥሎብን የሄደው ነገር ምን አደረገኝ ተብሎ መጠየቅ አለበት። አንድ ሰው ወደ እናንተ ሲመጣ የተካፈላችሁት አንዳች ፍቅር ከሌለ፣ የተካፈላችሁበት ሰላም ከሌለ፣ የተካፈላችሁበት የእግዚአብሔር ደስታ ከዚህ ሰው ከሌለ ይሄ ሰውዬ ይዞባችሁ የሄደው ነገር ነው የሚበዛው። ገንዘብ ቢሄድ ይሻላል፣ ይተካል፣ ተሰርቶ ይመጣል። እሱ ፍቅራችሁ ከሚወሰድ፣
ደስታችሁ ከመይወሰድ ቅንነታችሁ ከመይወሰድ ሰላማችሁ ከመይወሰድ በጎሊና አጣችሁ ከመትቆሽሹ የሚያቆሽሽ ሰው አለ ሲመጣ ዲፋይል የሚያደርጋችሁ ሰው አንደድ ሰዎች ተሸክመውት ፓኬጅ ተሞልቶ የሚመጣችም ሰው ያለው ነው የሚሰጠው አይደል ያለው ነው ያላችሁ እሱ ስለሆነ ሀሜት ይዞ የሚመጡ ነገር ይዞ የሚመጡ ጥላቻን ይዞ የሚመጡ መለያየትን ይዞ የሚመጡ ትችትን ይዞ የሚመጡ ሰዎች አሉ። ጳውሎስ ደጋግሞ ወደ ቤታቸው ሲመጣ የሚያተርፉት ነገር ነበር። ምክንያቱም ጳውሎስ ባለመከበድ ነበር የሚመላለሰው። ባለመከበድ ነበር ጳውሎስ የሚመላለሰው። አልከብድባችሁ። ስለዚህ ጳውሎስ ወደ እነዚህ ሰዎች ሲሄድ እነሱን ፈልጎ ስለሚሄድ የሚሄደው የሚሰጣቸውን አስቦ ነው የሚሄደው እንጂ የሚያገኘውን አስቦ አይሄድም። ወንድሞችና እህቶች አንድ ነገር ልንገራችሁ። ዛሬ ለብዙዎቻችን መንፈሳዊ ህብረት ማድረግ ከባድ የሆነብን ለምን እንደሆነ ታውቃላችሁ? ሁልጊዜ በኮሜርሻል ማይንድ ሴት በንግድ አስተሳሰብ ውስጥ ሆነን ወደ ቤተክርስቲያን ወደ ወንድሞች ብረ ስለምንን ነው። ምን ማለት ነው? የምናገኘውን ያሰብን ስለምንን ነው ምንጎደው። ያል እናገኝ ምን ፈልገውን ነገር ሳናገኝ سنቀር ዲዛፖይንትድ እንሆናለን እናዝናለን። ምናልባት የምንፈልገው ነገር ገንዘብ አይደለም መንፈሳዊ ቫልዩዎችን ፈልገው ሊሆን ይችላል። ፍቅር ፈልገል ሊሆን ይችላል። ሰላም ፈልገል ሊሆን ይችላል። ቅንነትን ፈልገል ይችላል። ሱል ለመካፈል سنሄድ ያን የምንፈልገውን ስለማናገኝ እናዝናለን። ምክንያቱም ሁሉ ሰው የሚያገኘውን ያሰበ ስለሚሄድ ነው ትልቁ ችግር። የሚፈልገውን ደግሞ ስለሚያጣ በብዛት ስለሚያጣ ኦፌንድድ ይሆናል ያዝናል ዲዛፖይንትድ ይሆናል የወንድሞች ንብረት ያጣል። ኤክስፔክት የምናደርገው ማግኘት ሲያቅተን ወደ ቤተክርስቲያን የሚሄድ አቅማችን ጎድ። ምክንያቱም መጀመሪያውኑ አእምሯችን የተወቀረው ምንድነው የሆነ ነገር ለማግኘት ነው የምንሄደው። ገበያ መር አስተሳሰብ ነው። መጽሐፍ ቅዱስ ግን ወደ እግዚአብሔር ቤት ስንሄድ እንዴት መሄድ እንዳለብን ሲነግረን በግ ወደ እግዚአብሔር ፊት ስትቀርቡ ባዶ እጃችሁን አትታዩ ነው የሚለው። እቺ ለመባ ብቻ ነው የምንጠቀምባት ብዙ ጊዜ። ወደ እግዚአብሔር ቤት ሲሄድ ስለምንሰጠው አስበን ነው መሄድ ያለብን። ስለምንሰጥ አስበን ስንሄድ የምንጠብቀው ነገር ስለሌለ ሌሎች በመጠበቅ የመጡ ሰዎች ግን ያንን ይካፈላሉ። የምንሰጠውን ስለዚህ ነው መጽሐፍ ቅዱስ በአዲስ ኪዳን የነበሩት ቅዱሳን ሲሰባሰቡ እንዴት እንደሚሰባሰቡ ሲናገረን ይላል በመተሰበሰቡበት ጊዜ አለ ላንዱ መዝሙር አለው አለ። አሃ መዝሙር ይዘው ይመጣሉ ማለት ነው። ላንዱ ትምርት አለው ማለት ላንዱ ትምርት የሚሆን ነገር ይዘው ይመጣል ማለት ነው። ያገልጋዩ ስብሰባ አይደለም የቅዱሳን የወንድሞች ህብረት ነው። ላንዱ የሆነ ነገር አለው። ባዶ እጃቸውን አይሄዱም። የሚሰጡት ነገር ይዘው ነው የሚሄዱት። የሚቀበሉትን ብቻ አስበው አይደለም የሚሄዱት የሚያካፍሉት ነገር ኑሯቸው ይሄዳሉ። ተመልከቱ እናንተ የምትካፍሉትን አስባችሁ ብትሄዱ ሁላችን የምናካፍለውን የምንሰጣውን ያሰብን ብንሄድ ጉለት ይጠፋል። ለምን? ፌሎሺፑ ሼሪንግ ቱጌዘር ይሆናል። ሁሉም የሚሰጠውን አስቦ ስለሚመጣ ማንንም ባዶ እጁን ስለሌለ ምን እንሆናለን? እንታነጻለን። እኛ ምን ሰጠው ነገር የለንም የምንቀበለው ነገር ያስብነው ነው ምንድነው? ከዚህ የተነሳ ኦፌንድድ እንሆናለን። ጳውሎስ ወደ እነዚህ ሰዎች ሲሄድ ስለሚሰጠው ነገር ያሰበ ነው የሚሄደው ስለሚያካፍለው። ምክንያቱም እነሱን ነው የሚፈልገው እንጂ እነሱ ያላቸውን አይደለም የሚፈልገው የነበረው። ይሄ የሚያድን ነገር ነው የምነግራችሁ። የሚያተርፍ ነገር ነው የምነግራችሁ። ኤክስፔክት አድርጋችሁ አትሄዱ። ከኔ ኤክስፔክት ይደረጋል ብላችሁ ሂዱ።
የኔ እኔን መታየኝህት እኔን የሚያየኝ ወንድም ከኔ ሊያገኙ የሚፈልገው ነገር አለ በሚል አስተሳሰብ ውስጥ በሚሄድ ብዙ ስራ ይሰራል። እኛ እንደፈለግንን የኖርን ሌሎች ግን ከየትም ያምጡ ብለን የምንሄድ ሰዎች ምንም ሳንሰጥ ልንቀበል የምንፈልገው ሰዎች ስለሆንን ነው የእግዚአብሔር ቤት ባዶ የሆነው። ደሞ አንድ ነገር ልንገራችሁ። ሰው ከሌለው አይሰጥም። ባዶ እጅ አትታይ ማለት እግዚአብሔር ምንም እንዳላደረገለት ሰው ሆነ አትታይ ማለት ነው እኮ። ቢያንስ ቢያንስ በእኛ ሰፈር፣ በእኛ ቀዬ፣ በእኛ መንደር፣ በእኛ ጓዳ ውስጥ እግዚአብሔር አንዳች ያደርጋል። አንዳች አለው በቤቴ። ያን ያደረገልኝ ነው ሂጅ የማካፍለው። ወንድሞችና እህቶች ሰጪ አንድ ብቻ ነው። እኛ አስተላላፊዎች ነን። ሰጪ አንድ ብቻ ነው። እሱም እግዚአብሔር ነው። እውቀት መስጠት ብንችል ተቀበለን ነው የሰጠን እግዚአብሔር ነው። ሰላም መስጠት ብንችል ሰላም ስለተቀበለ ነው። ፍቅር መስጠት ብንችል ፍቅር ስለተቀበለ ነው። ያልተቀበለ ሰው መስጠት አይችልም። እንግዲያው መጸለይ ያለብን ከሌለን ስጠኝና ልስጥ ብላችሁ ጠይቁት። እግዚአብሔር ያልሰጠውን ከሰው አይጠብቅም። ያህና ጸሎት ደስ ይለኛል። ልጅ ስጠኝና ሰጣለሁ አለች። እሱ ሰጥቷት ነው የምትሰጠው። ትክክለኛ ጸሎት ነው። ያልሰጠንን እግዚአብሔር አንሰጥም። ስለዚህ እግዚአብሔር ምንም የሌለን ምን ሰጠው የለንም የምንል ሰዎች የሚሰጠው እግዚአብሔር ጋር ጤናማ ግንኙነት የለንም ማለት ነው። ከምንሰጠው አምላክ ጋር ጤናማ ግንኙነት ሲኖረን የምንቀበለው ሰላም አለ። ሰላም መስጠት የሚያቀተው ሰው እሱ ራሱ ሰላም ስላልተቀበለ እኮ ነው። ከየት ያምጣው? ስለዚህ እናንተ ሰላም ከከለከላችሁ አንድ ሰው የሌለውን ነገር ነው የፈለጋችሁበት ማለት ነው። ደሞ ሰላም ቢሰጥ ደሞ ሌላ ችግር ይፈጠራል። ምክንያቱም ወይ እሱ ሰውዬ እኮ ሰላም የሚሰጥ ሰው ነው ብላችሁ ሰውዬው ልታመልኩት ነው። ሰውዬው አቀባይ አስተላላፊ እንጂ ሰጪ አይደለም። ሰጪ እግዚአብሔር ነው። እግዚአብሔር ይመስገን። በዚህ ሰው ውስጥ ሰላም እግዚአብሔር የሰጠውን ሰላም ማስተላለፍ ስለቻለ እግዚአብሔርን እናመሰግናለን። ግን ሰላም ምንጭ እሱ አይደለም። ሰላም እግዚአብሔር ነው። ሰላም ሰጪው እግዚአብሔር ነው። ፍቅር ሰጥቶን ከሆነ የተቀበለውን ፍቅር ነው ያካፈለን። የሚገባውን ነው ያደረገው ማለት ነው። ሰላም የከለከለንም ሰው የሚገባውን ነው የከለከለን የሰጠን የለውማ። እናንተ የታዘዛችሁትን ባደረጋችሁ ጊዜ የሚገባችሁን አድርጋችኋልና ግን የማንጠቅም ባሪያዎች ነን በሉ ይላል። የሚገባችሁን አድርጋችኋል። እንድታደርጉ እግዚአብሔር ከእናንተ የሚፈልገውን ነገር አድርጋችኋል ማለቱ ነው። ከዛ ውጭ ግን ራሳችሁን ከዚህ ታሪክ ውስጥ አውጡት። የእግዚአብሔርን ክብር አትሻሙ። ሰጣችሁ ቢሆን የሰጠኋችሁን ስለሰጣችሁ ማለቱ ነው። የተቀበልነውን መስጠት ማስተላለፍ የሚገባ ስራ ነው እንጂ እኛን ሰጪ እንደሆነን አያሳይም። ስለዚህ ከአንድ ሰው የምትፈልጉትን ነገር ካጣችሁ ስለሌለው ነው። ስለዚህ ለዚህ ሰው ታዝኑለታላችሁ እንጂ እንዴት ታዝኑበታላችሁ? ፍቅር አይሰጥም ይሄ ሰውዬ። ሰላም አይሰጥም ይሄ ሰውዬ። ቅንነት የለውም ይሄ ሰውዬ። ሰው ይገፋል ይሄ ሰውዬ። ያለው እሱ ስለሆነ ነው። የሌለው ደግሞ ስላልተቀበለ እንጂ ሌላ ምክንያት ኖሮ አይደለም። ስለዚህ ለዚህ ሰው ይታዘናል እንጂ ይታዘንበታል እንዴ? በሰው ምናዘን ሰዎች እኮ ሰውየው መስጠት ሲችል ለምን አልሰጠኝም እኮ ይላል ነው። አይችልም ስላልቻለ ነው ያልሰጠው። አይችልም። ሰጪ አንድ ነው። ሰጪ አንድ ነው። ወንድሞች እናቶች፣ ገንዘብ ቢሰጠን ተቀብለን ነው የሰጠነው። አስተላለፍን እንጂ የፈጠርነው የኛ የሆነ ነገር የለንም። ያልተቀበልከው ምን አለ ይላል የእግዚአብሔር ቃል። የተቀበልክ ከሆንክስ እንዳልተቀበለ ሰው ለምን ትመካለህ? ከሌለው ነገር መፈለጋችን ትልቅ አደጋ ነው። ምህረት የተቀበለ ሰው ምህረት መስጠት ይችላል። ይቅርታን የተቀበለ ሰው ይቅር ማለት ይችላል። ሰላም የተቀበለ ሰው ሰላም ማለት ይችላል።
ደስታን የተቀበለ ሰው የተቀበለውን ነገር ማካፈል ይችላል። የተቀበለው ለኛ ብቻ ሳይሆን ለሌሎችም ጭምር ስለሆነ ወንድሞችና እህቶች ወደ ሰው ስትሄዱ ምን ይዛችሁ እንደምትሄዱ ብታስቡ መልካም ነው። ስለምትቀበሉት ብቻ ስለምታገኙት ብቻ ፈልጋችሁ ከሄዳችሁ ምናልባት የሌለው ከሆነ ላይሰጣችሁ ይችላል። ከሌላችሁ ከሰውየውም ከእግዚአብሔርም ነው የምትጣሉት። ያን የምትፈልጉን ነገር ካጣችሁ ማለት ነው። ፍቅር ሊሰጣችሁ የጠበቃችሁ ሰው ፍቅር ካልሰጣችሁ ሰውየው በሰውየው ላይ ዲዛፖይንትድ ትሆናላችሁ፣ ታዝናላችሁ። በማዘናችሁ ምክንያት እግዚአብሔር ጎሽ አይላችሁም። ምክንያቱም ሰውየውን ሰጪ አድርጋችሁ ነው ያጣችሁት። እግዚአብሔር ሰጪ መሆኑን አላመናችሁ ማለት ነው። ምን ያህል እንደሚገባችሁ አላቅም። ጳውሎስ ወደ እነዚህ ሰዎች ሲሄድ እነሱን ፈልጎ ስለሚሄድ ሲሄድ ዝም ብሎ አይደለም የሚሄደው፣ የሚሰጠውን ነገር አስቦ ነው የሚሄደው። የሚቀበለውን ነገር አስቦ አይሄድም። አይቀበልም ማለት አይደለም፣ ግን የሚቀበለውን አስቦ አይደለም የሚሄደው። የሚያገኘውን ፈጽሞ እያሰበ አይሄድም እሱ። ስለዚህ አይከብድም ጳውሎስ። ሃሌሉያ። ለምንድን ነው እንደዚህ ያደረገው ጳውሎስ ምንድን ነው ብላችሁ ብትጠይቁኝ አንድ ማሰሪያ ቃል ይነግራችኋል። ወላጆች ለልጆች እንጂ ልጆች ለወላጆች ገንዘብ ሊያከማቹ አይገባም ይላል። ምን ማለት ነው? ጳውሎስ ራሱን የሚቆጥረው እንደ ወላጅ እንደ አባት ነው የሚቆጥረው ራሱን። ምን ማለት ነው ወላጅ አባት? ፕሮቫይደር ነኝ እኔ ብሎ ነው የሚያስበው። አባት ሰጪ ነው። አባት አቅራቢ ነው። የጳውሎስ ማይንድ ሴት፣ የጳውሎስ አይዲዮሎጂ፣ የጳውሎስ ፊሎሶፊ፣ የተከተለው ጥበብ፣ ህይወቱ የሚመራበት ያስተሳሰቡ ውቅር እንዲህ አይነት ማይንድ ሴት ነው። እንደ ሰጪ ነው ራሱን የሚያስበው። እንደ ፕሮቫይደር አድርጎ ራሱን የሚያስበው። ምክንያቱም የተቀበለው ብዙ ነገር ስላለ እሱ ከእግዚአብሔር የተቀበለው ነገር ስላለ ወደ ማንም ሲሄድ ስለሚሰጠው ነገር እያሰበ ነው የሚሄደው። ራሱን እንደ ፕሮቫይደር እንደ ሰጪ አድርጎ ነው የሚያስበው። የጳውሎስ ስነ ልቦና የተወቀረው በዚያ መልኩ ነው። በነገራችን ላይ ይሄ ማንነቱ የተረጋገጠው ደጋግሞ በመሄዱ ነው። ደጋግሞ መሄዱን ሶስተኛ ጊዜ ነው ከሚለው ቃል ታያላችሁ። ጳውሎስ ለመጀመሪያ ጊዜ ሲመጣ ሌላ፣ ቀጥሎ ሲመጣ ሌላ፣ ሶስተኛ ጊዜ ሲመጣ ሌላ ቢሆን የተለያየ ማንነቶች ቢሆን ኖሮ ጳውሎስ ታማኝ አልነበረም። ታማኝነት የሚረጋገጠው ወጥ የሆነ ቋሚና ቀጣይነት ያለው የህይወት መርህ ሲኖረን ነው። አንድ አይነት ሰዎች ስንሆን ነው። አንዳንድ ሰዎች ለመጀመሪያ ጊዜ ወደ እናንተ ሲመጡ ላይከብዱ ይችላሉ። ለምን? በር ለማስከፈት ሲሉ፣ እናንተ ልባችሁን በር ለማስከፈት ሲሉ ቀለል ብለው ሚጠቅሙ መስለው ሊመጡ ይችላሉ። ደጋግመው ሲመጡ ነው ምናቀው። በአንድ ጊዜ መምጣት ሰዎችን ማወቅ አንችልም። የልባችሁ በር ከተከፈተ በኋላ ግን የተደበቀው ጭምብል የሆነው በማስክ የተጋረደው ድብቅ አጀንዳቸው ሲገለጥ ታገኙታላችሁ። ሐዋርያ ጳውሎስ በተደጋገመ ምልልሱ ሶስተኛ ጊዜ ነው ወደ እናንተ ስመጣ ሲል የተለያየ ማንነት አልነበረውም። የተለያየ ማለት እንዲህ የተሰባሰበ ማንነት፣ አንድ የሆነ አንድ ወጥ የሆነ ማንነት ነው ያለው። ታማኝ የሚለው እሱን ነው የሚያሳየው። ኢንኮራፕቲቢሊቲ ነው። የኢንቴግሪቲ ሰዎች፣ ታማኝ የሆኑ ሰዎች፣ የታመኑ ሰዎች ወዳላቸውም ወደሌላቸውም ሲሄዱ የሚገኙት ለዚህ ነው። ምክንያቱም እነሱ የሚፈልጉት ሰዎች ያላቸውና ሳይሆን
እነሱ የሚሰጡትን አስበው ስለሚሄዱ እነሱን ፈልገው ስለሚሄዱ ከሰው የሚያገኙትን አስበው ስለሚሄዱ እነሱን መታገኛቸው ሁሉ ቦታ ላይ ለሁሉ ነው የሚሆኑት ክላስ የላቸው ስለዚህ አንድ ሰው ደጋግሞ የሚሄድበት ቦታ ቀልቡ ያለበትን ቦታ ያሳያል ወደ መበለቶች ቤት ነው የሚሄዱት መበለት ባል የሌላቸው ሰዎች ናቸው ዲሲቭ ለማድረግ የሚመቻቸውን ሰዎች ነው እየተከተሉ የሚሄዱት አልከበድኩባችሁም የሚለው ቃል የሚያሳየን በርደን ሳም አልሆንኩባችሁም የሚል ትርጉም ነው ለመሸከም የሚያስቸግር እዳ አልሆንኩባችሁም ጣጣ አልሆንኩባችሁም ከባድ ድንጋይ አልሆንኩባችሁም ይላል ስቃይ አልሆንኩባችሁም ለመሸከም የሚከብድ አልከበድኩም ሲከብድ አንድ ነገር ሲከብድ እኛ ላይ የሚያስከትለው ተጽዕኖ ነው ክብደት አይደል እንደዛ አልሆንኩባችሁም ጳውሎስ እነሱን ፈልጎ የሚሄድበት ምክንያት የነሱ የሆነው ነገር ያላቸውን ነገር ፈልጎ የማይሄድበት ምክንያት ነገር ስለሞላለት ጉድለት ስለሌለው አይደለም ጳውሎስ ጉድለት ነበረው ጳውሎስ ክፍተት ነበረው እንደማንኛችንም ጳውሎስ የሚጎለው ነገር የሚያንሰው ነገር አለው ነገር ግን ጳውሎስ ጉድለቱን ለማሟላት ጉድለቱን ለመሙላት ሲል ሰዎችን ሳይሆን እግዚአብሔርን ይታመን ነበር ሰጪውን ያቃል ጳውሎስ አምላኬ እንደባለ ጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ብሎ ለሌሎች የተናገረው የተለማመደው ህይወት ስለነበረ ነው ሰጪውን ያቃል ጳውሎስ ለምሳሌ ሐዋርያ ጳውሎስ ክፍተቱን ጉድለቱን የሚሞሉለት ሰዎች ነበሩ የመቄዶንያ ወገኖች የመቄዶንያ ሰዎች የጳውሎስን ክፍተትና ጉድለት ይሞሉለት እንደነበረ እንመለከታለን ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 9 ላይ ክፍሉን ላንብቡ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 9 ከናንተም ጋር ሳለው በጎደለኝ ጊዜ አሃ ይጎልዋል ማለት ነው የሰውዬ ለካ የሰው የሚጎልው የሚያጣ ክፍተት ያለው ሰው ነው ማለት ነው ሐዋርያ ስለሆነ አገልጋይ ስለሆነ ሁሉ የሞላለት ሰው ሆኖ አይደለም ማለት ነው ጳውሎስ የሚጎልበት ጊዜ ባዶ የሚሆንበት ጊዜ ክፍተት ያለው ሰው ነው ጳውሎስ እንደማንም ሰው ግን በማንም አልከበድኩበትም ከመቄዶንያ የመጡ ወንድሞች የጎደለኝም በሙሉ ሰጥተዋል አያችሁ የሱን ጉልበት የመቄዶንያ ሰዎች ከመቄዶንያ የመጡ ወንድሞች የጎደለኝም በሙሉ ሰጥተዋልና በነገርም ሁሉ እንዳልከብድባችሁ ተጠነቀቅኩ እጠነቀቅማለሁ ይላል ተጠነቀቅኩ እጠነቀቅማለሁ ይላል ጳውሎስ ከሌሎች ይቀበላል ማለት ነው አዎ ይቀበላል ነገር ግን አሳስቧቸው ሳይሆን አስጨንቋቸው ሳይሆን ከብዶባቸው ሳይሆን አስበውና ወደው ፈቅደው ጉልለቱን አይተው የሚሞሉለት ሰዎችን እግዚአብሔር ሲያስነሳለት ይቀበላል ኢኒሼቲቭ ከርሱ አይደለም እሱ እግዚአብሔርን ይታመናል እግዚአብሔር ደግሞ የታመኑትን ሰዎች ወደ እርሱ ይልካል ሃሌሉያ
ጉልለት አለው ጳውሎስ አው ጉልለት አለው ይሄው አይቶናል የጎደለኝን ሲል እንመለከታለን ጳውሎስ የእርሱን ፍላጎት የእሱን ጉልለት ለመሙላት ጉልለቱን ለመሙላት ሌሎችን አያስቸግርም እግዚአብሔር ሌሎችን ያስነሳለት ነበር በጣም የሚገርመው ነገር ጳውሎስ ጉልለቱን እንዲሞሉ የሚልካቸው ሰዎች ጉልለት የሞላላቸው ሰዎች ደግሞ አይደሉም የመቄዶንያ ሰዎች ይላቸዋል ኦ ማይ ጋድ ምናልባት የመቄዶንያ ሰዎች ስለማናቃቸው ሊሆን ይችላል የመቄዶንያ ሰዎች ላይ እንዲህ ይላል ሁለተኛ ቆሮንቶስ ምዕራፍ 8 ላይ ሄደን እናነባለን በጣም የሚገርሙ ሰዎች ናቸው የመቄዶንያ ሰዎች ወንድሞች ሆይ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናስተዋውቃችኋለን ይላል ስለማን ነው የሚያወራው በመቄዶንያ ስለሚኖሩት አብያተ ክርስቲያናት የመቄዶንያ ሰዎችን ህይወት ነው የሚነግረን ምንድነው የሚያስተዋውቃቸው ጳውሎስ አንድ ነገር ልንገራችሁ በእነሱ ውስጥ ያየሁት አንድ ነገር ነው ምንድነው እሱ እግዚአብሔር የሰጣቸውን ጸጋ አይቻለሁ ኦኬ ምንድነው እነዚህ ሰዎች በብዙ መከራ ተፈትነው ሳሉ እነዚህ የመቄዶንያ ወንድሞች ወገኖች በብዙ መከራ ልክ በሌለው መከራ በበዛ መከራ የሚያልፉ በመከራ የሚያልፉ ሰዎች ናቸው ግን የሚገርም ነገር አለ የደስታቸው ብዛት የሚገርም ነው የመከራቸው ብዛት ደስታን ያልከለከለባቸው ሰዎች እንደውም የመከራቸው ብዛት በመከራቸው ልክ ያውም ከዚያ የሚያልፍ የደስታ ብዛትን ኤክሰርሳይዝ ያደረጉ ሰዎች ናቸው በጣም ሚጣላ ነገር ነው የሚነግረን የመከራቸው ብዛት የደስታቸው ሊያጎል ሊቀንስ ሊያጠፋ ሲገባው የመከራቸው ብዛት የደስታቸው ብዛት የገለጠበት ሁኔታ ነው ያለው ምንድነው ሚስጥሩ ደግሞ ሌላ አለ የድህነታቸው ጥልቅነት ይላል ኦ ኤክስትሪም በሆነ ድህነት ውስጥ ጥልቅ በሆነ ድህነት ውስጥ ነው ያለው እና የልግስናቸው ባለጠግነት አብስቷል ማይ ጉድነስ ምን ጉድናቸው እነዚህ ሰዎች መከራቸው ስታዩ የደስታቸው ብዛት ሳይሆን የሐዘናቸው ብዛት ነው የምትጠብቁት የመከራ እያንዳንዱ መከራ የሚያስከትለውን ሐዘን ነው የምታስቡት የደህነታቸውን ጥልቀት ስታዩት ልግስናን ከነዚህ ሰዎች አትጠብቁም ይቻላል ወንድሞችና የምንሰብከው ወንጌል ነገር ስለተስተጋገረ ሰው ክፍተቱ ይሞላ ይሆናል ብለን አንሰብክም በብዙ መከራ ተፈትነው ሳለው የደስታቸው ብዛት ተገልጧል በጥልቅ ድህነት ውስጥ እየተመላለሱ የልግስናቸው ባለጠግነት ተገልጧል ከነዚህ ሰዎች ነውኮ ልግስናን ያገኘው ጳውሎስ ወንድሞችና እህቶች ምንድነው ሚስጥሩ የእግዚአብሔር ጸጋ የሚባል ነገር አለ ለመስጠት የገንዘብ መኖር ሳይሆን የሚያስፈልገው ጸጋ ነው የሚያስፈልገው እንዳቀማቸው መጠን ካቀማቸውም የሚያልፍ እንኳን ወደው እንደሰጡ መሰክርላችኋለሁ ይላል ለቅዱሳን በሆኑ አገልግሎት እንዲተባበሩ ይህን ቸርነት እንዲቸርነት እንዲያደርጉ በብዙ ልመና ከኛ ይለምኑ ነበር በብዙ ማለት ባካችሁ እንስጥ ይያሉ እኛን ይለምኑ ነበር እንግዲያው የተለመኑት ለምንድነው እየተከለከሉ ስላስቸገሩ ለምንድነው ነው ጳውሎስ ይከለክሏቸው የነበሩት ኖ እናንተ በዚህ አይነት ሁኔታ ውስጥ ይያለፋችሁ በዚህ ችግር ውስጥ ይያላችሁ መስጠት አይገባችሁም ብለው ራርተውላቸው በስጋ አይና አይተዋቸው እነሱ ግን አንድ ሌላ ነገር አላቸው የማይታይ የእግዚአብሔር ጸጋ ነበራቸው ለምነው ነበር የሚሰጡት ጳውሎስ አሳስቧቸው ስጡ እናንተ ሰዎች ይያለ እግዚአብሔር እንዲሰጣችሁ ከፈለጋችሁ ለኔ ስጡ ይያለ እየሰበካችሁ አይደለም አነሳስቷችሁ አይደለም ከነዚህ ሰዎች ተቀበሉ ከነዚህ ሰዎች ሰው እንዴት ይቀበላል
ወንድሞችና እህቶች በህይወቴ ዘመን በእግዚአብሔር ቤት ባሳለፍኩት ራሴን ለወንጌል ሰጥቼ በወጣሁበት ጊዜ ካላቸው ሰዎች ይልቅ በሌላቸው ሰዎች ነው እግዚአብሔር ጉልበቴን ሲሞላ ያየሁት በዘመኔ። እውነት ነው መነግራችሁ። ፈተና ስለመሆንባቸው ያላቸው ሰዎች ቤት ለምንድን ነው ማሰራው በሬት ለምን አትገዛም ብሎ ይጠይቁኛል። እግዚአብሔር ይመስገን አላወራም፣ ድህነት አላወራም፣ ችግር አላወራም፣ ሞቼ እገኛታለሁ እንጂ አላወራም። ማኒፕሌት አላደርግም ለሰው አሳስቤ ክፍተቴን ጉልበቴን እያወራ እንደው በመከራ እኮ ነው ምንኖር ተሰቃይተን ምንበላ ሁሉ ተቸግረን ብዬ አላወራም። ፈታ ብዬ ፈንዲሻ መስዬ እግዚአብሔር ፊት ወጥቼ ኢየሱስ ጌታ ነው ልልሃለሁ። ወጣው እንዳማረላሳት መድረክ ላይ ብድግ ብዬ ይችላል ልላለሁ። ጓዳ ገብቼ ባለቅስ ይቀለኛል ለሰው ከማወራ። ስለዚህ ባያሳስባችሁ አይገርምኝም። ዳሳስባችሁ አይገርምኝ። ስልክ ስደውል ሚስድ ኮል ለምን አታደርግም ይሉኛል። ኢትዮጵያ ውስጥ ያለው ምድር አገልጋይ በሙሉ ሚስድ ኮል ያረጋል። ለሀብታም ሲደውል ሚስድ ኮል ነው የሚያረገው እንዳይቆጥርበት ማለት ነው። እኔ ደግሞ ሚስድ ኮል ለማድረግ እንዳልችል አንደኛ ስልኩም ከልክሎኛል። ፖስት ፔድ ነው የኔ፣ በወር ነው የሚከፈለው። የተሞላ የሚደወል አይደለም። የሀብታሞቹ ስልክ ነው የሰጠኝ። ያንን የሀብታሞቹን ስልክ ለማግኘት የአንድ ሚሊየን ብር ካፒታል ያለ ሰው ፈርሞላችሁ ነው የምታወጡት ድሮ ኢትዮጵያ ውስጥ። እና አይመች ሚስድ ኮል በወር የሚቆጠር ስለሆነ በወር የሚከፈል ስለሆነ ሚስድ ኮል አላደርግም። እና ሚስድ ኮል ማድረግም አልፈልግም። ምክንያቱም እግዚአብሔር እኔን ቀፎ ሊያስይዝ አይደለም የሰጠኝ፣ እንድከፍል ነው የሰጠኝ። ለእሱ የሰጠ እግዚአብሔር ለእኔም ይከፍላል የሚል እምነት ስላለኝ ሰጪያችንን ካወቅን ወንድሞች፣ ሰዎች ከሰዎች የምናገኘውን አስበን አንሄድም። ጳውሎስ ጉድለት ሳይኖረው ቀርቶ አይደለም በሰዎች ላይ የማይከብደው፣ ጉድለቱን የሚሞላ እግዚአብሔር እንዳለ ስለሚታመን ነው። ስለዚህ ጳውሎስ ሲናገር እያቆላመጠ የሚናገር ሰው አይደለም። ጳውሎስ ቀጥተኛ የሆነ ቃል ነው የሚናገረው። አንደኛ ተሰሎንቄ ምዕራፍ 2 ከ5 እስከ 6 እንደዚህ ይላል። እንደምታውቁ ይላል፣ ሕይወቱ በግልጽ የተገለጠ ሰው ነው የሰውዬ። እንደምታውቁ እያቆላመጥን አልተናገርንም፣ እግዚአብሔርንም እንደሚመሰክር እያመካኘን በመጎምጀት አልሰራንም። እያቆላመጥን ማለት ፍላተሪንግ ወርድስ የሚደልል የሚሸነግል ቃል ተጠቅመን አይደለም ወደ እናንተ የመጣ ነው። አንድ ሰው የሚሸነግል የሚያቆላመጥ ቃል የሚናገርበት ምክንያት ከእናንተ ወይም ከሰው የሆነ ነገር ለማግኘት በሰውየው ዘንድ ተቀባይነት ለማግኘት ብሎ የሚደረግ ንግግር ነው ማቆላመጥ፣ ፍላተሪ። እንደሱ እያቆላመጥን አልተናገርንም። ቃላችን ቀጥተኛ፣ ልባችን ንጹህ ነበር ማለቱ ነው። እየተሳደብን እንናገራለን ማለት አይደለም። ነገር ግን ከእናንተ የሆነ ነገር ለማግኘት የእናንተን በእናንተ ዘንድ ፌቨር ለማግኘት ከእናንተ የምናገኘውን በማሰብ እያመቻመችን አልተናገርንም ማለቱ ነው። ቀጥተኛ ነበር። ሌባ ነው፣ ሌብነት ኃጢአት ነው ብለው ይናገራሉ። ዝሙት ኃጢአት ነው ብለው ይናገራሉ። እግዚአብሔርን ስራ ስንሰራ እያመካኘን፣ በእግዚአብሔር ስም በቃሉ እያመካኘን ስስታችንን መጎምጀታችንን ለመሙላት እያመካኘን ቃሉን ሰበብ አድርገን ድብቅ አጀንዳችን ለማሟላት አልተጠቀምንም ማለቱ ነው። ጉለት አልነበራቸውም? ነበራቸው። የክርስቶስ ሐዋርያት እንደመሆናችን ልንከብድባችሁ ስንችል ከእናንተ ቢሆን ከሌሎች ክብርን ከሰው አልፈለግንም ነው የሚለው።
ወንድሞችና እህቶች ስለ ታማኝነት ስናወራ የታመነ ሰው ስለማግኘት ስናወራ አደራ ስለሚሰጠው ሰው ስናወራ ስለ ኢንቴግሪቲ ስናወራ ስለ ደቀ መዝሙር ማውራታችን ነው። በቃሉ ስለሚኖር ሰው ማውራታችን ነው። እውነተኛ ደቀ መዝሙር ብቻ ነው ታማኝ የታመነ ሰው። በሰነ መግባራዊ ማንነቱ በግብረ ገባዊ ማንነቱ ለግል ጥቅሙና ፍላጎቱ ሲል የማይሸቃቀጥ ሰው ማለት ነው ታማኝ ሰው ማለት። እምነቱን በግል ጥቅሙ ሲል የማይለውጥ ሰው ነው ታማኝ ማለት። መማለጃን የማይቀበል ሌሎችንም የማይሸነግል ማኒፕሌት የማያደርግ ሰው ነው። ኢንኮራፕቲብል ነው። ዲኮምፖዝ የማያረግ ሰው ነው። ወደ ፍርስራሽ ወደ ቁርጥራጭ የማይቀየር ሰው ነው። ብሬክ ዳውን አታረጉትም። አንድ ነው፣ ወጥ ነው፣ ድፍን ነው። ሰውየው ድፍን ነው፣ ያው ነው። እንዲገባችሁ ፈልጌ ነው። በተለያየ አጠቃቀም ተጠቀሙ። ዛሬ እግዚአብሔር የታመነ ሰው ይፈልጋል። ዛሬ እግዚአብሔር ሰዎችን ሊያስተምሩ የሚችሉ ሰዎችን ይፈልጋል። ወንጌል የሚሰጠው ለታመኑ ሰዎች ሊያስተምሩ ለሚችሉ ሰዎች ነው። አደራ የሚሰጠው ለማንም አይሰጥም። ዛሬ ራሳችን እንድንፈትሽ እግዚአብሔር ይጠይቀናል። የታመኑ ሰዎች በሌሎች ላይ አይከብዱም። የታመኑ ሰዎች ወደ እናንተ ሲመጡ እናንተን ፈልገው እንጂ ያላችሁን ፈልገው አይደለም የሚመጡት። የታመኑ ሰዎች ወደ እናንተ ሲመጡ የሚሰጣችሁ ነገር ይኖራችኋል፣ የሚወስዱባችሁ ነገር የለም። ዛሬ እግዚአብሔር የታመኑ ሰዎችን ይፈልጋል። በየትኛውም በምድራዊም በእግዚአብሔርም ቤት ውስጥ የታመኑ ሰዎች የሉም። ዛሬ አይምሰላችሁ፣ ችግር ከትንቢያ አይበቅልም። ያንዳንዷ ነገር ያንዳንዳችን የምንዘራት የዘር ውጤት ነው። የምድራችን ችግር የታመኑ ሰዎች መጥፋታቸው ነው። ትላንት ሲያወድሱ ነገ ደግሞ ሲሳደቡ ታገኙታላችሁ። ጥሩ ሞዴል ነው። ጥሩ ጊዜ ነው አሁን ያለንበት። እዚህ ቁጭ ብለን ስለ ዓለም ሁሉ የምናይበት አጋጣሚ ነው። የታመነ ሰው የለም። ወጥ የሆነ ሰው የለም። አንድ የሆነ ሰው የለም። እግዚአብሔር የታመኑ ሰዎችን ያስነሳ። እኛን የታመንን ሰዎች ያድርገን። እውነተኛ ደቀ መዛሙርት ያድርገን። እንጸልይ።